سلام تيناي ستلين يتكبراتشو واندموش اهتوش ناتن ناباتوش تشن بيا الله تشبت يكزيابير سلام كنان تغاري هون اللين انجري اندم التاوقوت بازي بازاكيتيو نا بيلوش ماوراي ميديا سريج توش لو ويبا قوادرا قسرا لمسرات تراتي يادر رغنو كزا موست رغمو يما قدما قارتو يمدمو مقف سرتو عزقاشتو لأن دائما مستات مجب كان دعنا دعمو تنكسر عش بيت مستات ده زملاء تشمي بقادر أقول سرّا وش سرّالو إن أبرتشون سلام سرّو بهاي أو جزاي برسم بس كان أشين نكربالن غرين ده متوقف بعون ساعات ينور ودناتو ده زملاء ما هبراي مستجع أبرتشين يعمل على تو نجار بزوجو براها بنا بشجر دينقلاتو يهونو بنا أنا بس شال ناكم بعزق عجنا تشو أردت بوتوش مجب بعزق عشتنا معلتهم زيو محل مركاتو دبرهيل قدس راوغيل بيتا كريستيان عرب المقبالن دبره مدهنيت شنقرو قدس ميكائيل بيتا كريستيان شنقرو دبره مدهنيت قدس ميكائيل بيتا كريستيان اندزيوم دمو انطوطو ريس ادبارات انطوطو مريم اندزيوم دمو زي گوجام برندا بميگنيو بابورتكيت مقرجاو جربا بميگنيو مگ يمنوراي بيتاچن وست بيقنو مگبانا كيدالن معناتنو በተቻላችሁ አቅም ይህንን ነገር በማገዝ አብራችሁን ስለምትሆኑ በሕያው እግዚአብሔር ስም ምስጋናችንን አቀርባለን። እግዚአብሔር ብድራታችሁን ይክፈላችሁ። አብራችሁን እየሰራችሁ ስለሆነ በጣም ነው እናመሰግነው። ሁልጊዜ እንደዚህ መመገብ ከእግዚአብሔር ዘንድ በረከትን ነው የሚያስገኘው። በሌላ መልኩ ደግሞ ተንቀሳቃሽ ቤት በመስጠት አብራችሁን እየሰራችሁ ላላችሁ በሕያው እግዚአብሔር ስም ምስጋናችንን አቀርባለን። እስካሁን እንግዲህ 530 በላይ ወይም ደግሞ ከ530 በላይ የሚጠጉ ተንቀሳቃሽ ቤት እስከ ፍራሽና ብርድ ልብሳቸው ለአቅመ ደካሞች ወይም ደግሞ መጠለያ ላጡ ሰዎች ሰጣቸዋል። እግዚአብሔር ያንንም ብድራታችሁን ይክፈላችሁ። ምክንያቱም ያው ቤትም እንኳን ባይሆን ነገር ግን ቤት እስከሚያገኙ ድረስ ቢያንስ ምንድነው ማምሻም እድሜ ነው አይደል የሚባለው። ከዛም አንፃር ከለት ፀሐይና ከለት ዝናብ ብዙዎቹን አሳርፋቸዋል። ከዛም ደግሞ ተንቀሳቃሽ ቤት ውስጥ ወጥተው መኖሪያ ቤታቸውስ ገብተው የተከራዩ ከእንደገና መንግስትን ቀበሌ ቤት እየሰጣቸው ሌላ ማማራጭ አግኝተው ደግሞ ከዛ ወጥተው ወደ መደበኛ ወደ ቤታቸው የገቡም አሉ። ግን ቀላል ነገር አይደለም። የተንቀሳቃሽ ቤት ብዙ ሰዎችን አትርፏል። በተቻላችሁ አቅም አብራችሁን እየሰራችሁ እነዚህን ተንቀሳቃሽ ቤት እንድትሰጡ ነው። በስልክ ቁጥራችን 0949465946 ወይም እዚህ ላይ በተጻፈ ስልክ ቁጥራችን Telegram Viber WhatsApp ላይ መልእክቱን ማግኘት ይችላልላችሁ። እግዚአብሔር ብድራታችሁን ይክፈላችሁ ለምታደርጉት ነገር በሙሉ። ሌላው መረሳት ደግሞ የሌለበት ነገር ሁልጊዜ በየሳምንቱ ሐሙስ ከምግብ ከመመገብ እንደዚሁም ደግሞ ያቆንደካሞችን ቤት ከማደስ ጎን ለጎን እንደዚሁም ያቆንደካማ ቤት ከመስጠትም ጎን ለጎን ያቆንደካማዎችን ወይም ደግሞ ልብሳቸውን ቀይረው ገላቸውን ታጥበው ልብስ መቀየር ያልቻሉ ወይም ደግሞ በሌላ አነጋገር የሚቀይሩት ልብስ የሌላቸውን ሰዎች ከናንተ ልብስ እንድታዋጡ አድርገን ገላቸውን እንድታጠቡን ካደረግን በኋላ ልብስ እንዲቀይሩ እናረጋለን። በጣም ብዙ ሰዎች ተጠቅመዋል። በዚህ በግራና በቀኝ እንደምታዩት ብዙ ጊዜ ይሄ ይከናወናል በየሐሙስ ማለት ነው። ስለዚህ በተቻላችሁ አቅም ፋሽኑ አለፈበት የምትሉትን የጠበባችሁ የሰፋችሁትን አልባሳት በዚህ በተጠቀሱ ስልክ ቁጥሮች እየደወላችሁ በመስጠት አብራችሁን የበጎ አድራጎት ተጋሪ እንድትሆኑ በሕያው እግዚአብሔር ስም ጥሪያችንን እናስተላልፋለን። በሌላ መልኩ ደግሞ እንደማማዝናሽ ያሉ እናቶችና ሌሎችም ደግሞ አባቶች ቤታቸው በላያቸው ላይ ፈረሰባቸውን ቤት በማደስም አብራችሁን እንድትሆኑ በዚህ አጋጣሚ ጥሪ እናስተላልፋለን። በመታደርጉት የበጎ አድራጎት እንቅስቃሴ በሙሉ ከልብ በጣም እናመሰግናለን። እግዚአብሔር ይስጥልን። እንዴት ዋላችሁ? አሜን ያያሉ ይሉ እግዚአብሔር ስም የተመሰገነ ይሁን። የዛሬ ቤት ውስጥ ምገባ የተደረገልን ከሁለተ መድንና ቤተሰቦቿ ነው። የሁለተ መድንም ቤተሰቦች ይጠብቅልን። አሜን። እግዚአብሔር ይስጥልን። አሜን። እግዚአብሔር ይስጥልን።
ነው።